የህዝቡን የኑሮ ሁኔታ ለማሻሻል በጊዜያዊና በረጅም ጊዜ እቅድ ስራዎች እየተሰራ እንደሚገኝ የንግድና ገበያ ልማት ቢሮ በተለያዩ አጋጣሚዎች ሲገልጽ ቆይቷል። የኑሮ ውድነትን ማቅለል የሚችሉ የሰንበት ገበያ በማቋቋም የንግድ ስርዓት በመቆጣጠር ምርት አቅራቢዎችን በማበረታታት በማዕከላዊ ኢትዮጵያ ክልል ውጤታማ ስራ መሰራቱን በቢሮ በኩል ይገለጻል። በዘርፉ የተሰራውን ስራ በተመለከተ የንግድና ቀጠናዊ ትስስር ሚኒስቴር በወራቤና በቡታጀራ ከተማ አስተዳደሮች የተሰሩ ስራዎችን ተመልክቷል። የሰንበት ገበያ በመቋቋሙ በምርት ዋጋ ላይ አንጻራዊ ቅናሽ መታየቱን ነው የስልጤና ምስራቅ ጉራጌ ዞኖች ንግድና ገበያ ልማት ቢሮ ኃላፊዎች ሸምሱ ኑሪና ቤቴሌም ታደሰ የሚያብራሩት። በተለይ አቅርቦት መነሻ ያደረጉ ልዩ የሆኑ የቅዳሜና እሁድ እንደዚሁም ከሰንበት ወደ ሰንበት ገበያዎችን የመሰረትንበት፣ ከዛ ባሻገር ደግሞ የሸማች ህብረት ስራ ማህበራትን በማደራጀት የተለያዩ ምርቶችን የሚመጣበት ሂደት ነው ያለው። በሶስተኛ ደረጃ ደግሞ ተገቢ ያልሆነ የዋጋ ጭማሪ የሚያደርጉ አካላት ላይ የህግ ማስከበር ስራዎች ላይ እነዚህም በሶስቱ ማዕቀፍ አድርገን ጎን ለጎን እየሰራን ያለንበት ሂደት ነው ያለው። ገበያዎችን በየቦታው የመፍጠርና ሳምንቱ ሙሉ ግብርና ምርቶች፣ የፋብሪካ ምርቶች የሚቀርቡበት ነው። ዋጋቸውም ተመጣጣኝ ነው። ዝቅተኛ ገቢ ያለው አካል መጥቶ ሳምንቱ ሙሉ ምርት የሚያገኝበት ገበያ መፍጠሩ ላይ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። አምራቾችና ሸማቾች መንግስት የኑሮ ውድነትን ለማቅለል የሰራው ስራ ውጤት እያሳየ እንደሚገኝ ያነሳሉ። ቀጥታ ለእኛ ከስተምሮች የሚሰጣቸው 65 ብር ይሸጣሉ፣ ከእኛ 60 ብር ይረከባሉ ማለት ነው። በዛ ሁኔታ ያው የገበያ ማረጋጋትን እየሰራን ያለ ነው። ልጆቿን ጠዋት ዳቦ አብለታ ትምህርት ቤት መሸኘት የምትፈልግ እናት ሳሸኝ ትሄዳለች። እያየ ነው ስለሆነ ከህዝቡ ውስጥ ነው ያለ ነው። እና ሶ ምንድን ነው የምናረገው ነው፣ ስለተወደደባት ነው። አንድ ዱቄት ይዛ 70 ብር ይዛ 75 ብር ነው ከተባለች ሳትገዛ ትሄዳለች። ሶ ይሄ የእኛ ስራ መሆን አለበት። ገንዘብ ስናወጣ ጉልበታም የሆነ ስራ እንሰራለን። ከውጭ በጣም የተሻለ ነው። ቲማቲም ውጭ 35 ብር ነበር፣ እዚህ 25 ብር አግኝተናል። ደስ ይላል። ጥቅል ጎመኑም፣ ድንቹም፣ ሽንኩርቱ ሁሉም ነገር ደስ ይላል። እና ግብር ምንድን ንግድ ቢሮ ሰራተኞቹን በዚህ አጋጣሚ በጣም እናመሰግናቸዋለን። ማለት ተከታትለው ገብተው ለህብረተሰቡ ጥሩ ጥሩ ነገሮችን እያቀረቡ ለኢድም ጥሩ ነው የተገበያየ ነው። በማዕከላዊ ኢትዮጵያ ክልል ብዛት ያላቸው የሰንበት ገበያዎች መቋቋማቸውን የሚያነሱት የክልሉ ንግድና ገበያ ልማት ምክትል ቢሮ ኃላፊ ቀመሪያ ረሻድ በእነዚህ ገበያዎች ምክንያታዊ በሆነ ዋጋ አምራቹን ከሸማቹ ጋር በቀላሉ ማገናኘት የተቻለበት እንደሆነ ጠቁመዋል። አትክልት ፍራፍሬዎችና ሌሎች የጥራጥሬ ሰብል ምርቶችን፣ ዱቄቶችን፣ ሌሎችንም በስፋት ቀርበው ነዋሪው ወይም እኔ በዝቅተኛ ኑሮ ደረጃ ያለው ማህበረሰብ ባለው ገንዘብ ገዝቶ እንዲገባ የተሰራበት ሁኔታ ነው ያለው። በዚህም በጣም ብዙ ውጤቶች መጥተዋል። ከዚህ ቀደም ጤፍ እስከ 13500 የገባበት ሁኔታ ነበረ። አሁን ጤፍ እስከ 11000 የወረደበት ሁኔታ ነው ያለው። በተመሳሳይ የሽንኩርት የቲማቲም ዋጋዎችን በተመሳሳይ እየቀነሱ ያሉበት ሁኔታ ነው ያለው እና አንዱ ይሄ ነው። ሌላኛውና ትልቁ ያው ገበያ ኑሮ ውድነትን በጣም ከሚያባብሱ ነገሮች አንዱ የገበያዎች ላይ ደላላ መግባት፣ እንደዚሁም ህገወጥ የሆኑ ነጋዴዎች ምርትን በአላግባብ የሚያከማቹበት ሁኔታ እንዳለም አይተናል። በዚህም ያው በዚህ አመት ሰፊ ስራ ሰርተናል። ህግ ማስከበር ስራ በወራቤና ቡታጀራ ከተሞች ከአምራቹ እስከ ሰንበት ገበያው በመስክ የተመለከቱት የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ በየአካባቢው የታዩ መልካም ልምዶች በሌሎችም አካባቢዎች ይተገበራሉ ብለዋል። የበለጠ አምራቾቹ አሁን እየተበረታቱ ጅምላ አከፋፋዮች፣ የኢንዱስትሪ ምርት አምራቾችም በሙሉ እዛ ገበያ ላይ ምርቶቻቸውን ለህብረተሰቡ እንዲያቀርቡ የማድረግ ጉዳይ ተጠናክሮ መቀጠል እንዳለበት አይተናል። አመራሩ ከላይ እስከታች ተቀናይቶ እየሰራ ነው። ባለሙያን በሙያ ያገዘ ነው። የፌዴራል ንግድ ሚኒስትሩን በሚመለከት አንደኛ ምርጥ ተሞክሮችን ማስፋት፣ በየአካባቢው ሞዴል የሆኑ ነገሮች አሉ ማለት ነው። ስለዚህ እነዚህን እንደ ሀገር እኛ እንቀምራለን። አንዱ ከሌላው እየተማረ አሰራራቸው በሀገር ደረጃ ወደ ተመጣጣኝ ደረጃ እንዲመጣ የማድረግ በሰንበት ገበያዎች የፍጆታ ምርቶች አንጻራዊ የዋጋ ቅናሽ እንደሚታይባቸው ለመታዘብ ችለናል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ ቡታጀራ።